አንድ የላስታ ሸህ ዘከርያ የሚባሉ ትልቅ ሸህ ነበሩ። መጽሐፍ አለ ስለሳቸው የተጻፈ። በነገራችን ላይ ሸህ ዘከርያ የቁርአን በጣም ሊቅ ነበሩ፣ በጣም ተመራማሪ። ግን ቁርአንን ሲመረምሩት በምልአት ሃይማኖት አልነግራቸዋል እና ምን ብለው ጸለዩ ይባላል። በታሪካቸው ላይ እንደተጻፈው አምላኪ ሆይ በእውነት አንተ የእግዚአብሔር ልጅ ከሆንክ አንተ ራስን ግለጽልኝ ሲሉ ቁርአን እያነበቡ ኢየሱስ ክርስቶስ ተገለጸላቸው። አሳያቸው፣ እውነታውን አበራላቸው፣ አይምሯቸውን ብሩህ አደረገላቸው። ከዛ በኋላ ርግፍ አድርገው ትተው የዚህ አካባቢ ላስታን በየምድርን የሚገዙት ራስ ጉግሳ ስለነበሩ ለራስ ጉግሳ ተነገረ። ደብረ ታቦር ላይ ኢየሱስ ላይ ተጠምቀው ዘካርያስ ዘከርያ ነበሩ፣ ዘካርያስ ተባሉ። ዘካርያስ ከተባሉ በኋላ በቁርአን ሌሎቹ መሞገት ማስተማርና መለወጥ ጀመሩ። በአጼ ምኒልክ ዘመን በዚያ ዘመን የነበሩ ሸሆች እዚህ ኢትዮጵያ ውስጥ ያሉ አልችላቸው ብለው አንድ ጊዜ ከየመን አንድ ጊዜ ከአረብ አገር መጥተው ሁለት ጊዜም በአጼ ምኒልክ ፊት ተከራክረው ረድተዋቸዋል። አባ ዘካርያስ በኋላ የቀድሞ ሸህ ዘከርያ ክርስቲያኑ። እግዚአብሔር የሚሰማውን እናውቀዋለን እኛ? የሚሰማውን እኳ እናውቀው። ልቡ ትሁት የሆነውን ከእውነት የሚፈልገውን ይገለጽለታል። ይሁዲ ይሁን ሂንዱ ይሁን እስላም ይሁን ኤቲስት ይሁን እግዚአብሔር የሚሰማውን ሰው አናውቀውም። ክርስቲያኖች በቸርነቱ እኛንም ይስማን በእውነት ክርስቲያኖች።